አቻምየለሽ ወልዴ አቻምየለሽ ወልዴ ከዚህ በፊት በምን መልኩ ነበር የተገናኘነው እስቲ ንገሪኝ ወድቄ ሰዎች ይዘውኝ መጣው ከዛ እናንተ ድንገት መጣችሁ ያው በመሜ ላይ ነው ደረሳችሁት ያው ደረሳችሁልኝ የምግብሽ ሁኔታ እንዴት ነበር የቤትሽ ሁኔታ የቤትሽ ሁኔታ እንዴት ከአንቺና ግንተን ለአድማጭ ተመልካቾች ከመድረሳችን በፊት እስቲ እሱን ዘርዘር ያው እንዳያችሁት ምግብ ማልነበረኝ ቀለብ የለኝም እና ምንም ነገር አልነበረኝም የለት እንጀራ እንኳን አልነበረኝም እንደምታቀውት አሁን ግን እግዚአብሔር ይመስገን በላለው እንደልቤ ጠጣለሁ አሁን ቀና ማለትም ችያለሁ ምንም የጎደለብኝ ነገር የለም ምንም በእናንተ ነው ግን የሁሉም የሆነው በእናንተ ሰዎች ደውለውልሽ ከዛ ከአንቺ ቪዲዮ ከተመለከቱ በጣም ደውለውልኛል እግዚአብሔር ይስጥልኝ በተለይ ከብዙ በቃ ምን ትንሽ ጥቂት ሀገር ነው ከአለም ላይ ቀረው ደውለውልኛል ለነሱ በጣም ነው መስጋና የምፈልገው ማመስገን የሚያወኝም ያሉ ብዙ ነገር ተስፋ አይሰጡኝም ሰዎች አሉ ያው የኮሮና ጉዳይ ነው ብዙ ነገር አልተመቻቸው ነው ያቀማቸው አቀማቸው ወፈቀደ ኪሳቸው ያፈራው ማንም ወደኋላ አይልልኝ ያለ የለም የኢትዮጵያ ህዝብ ባሉበት ህዝብ ይጠብቃቸው አሁንም ዘራቸው ይብዛ አከለ ተከለ ያለለም በጣም ለውልኛል እንዳው እስካሁን ብኖር ኖሮ እሞት ነበር አልኖር ብዙ ተስፋ ይሰጡኛሉ ይረዱኛሉ እግዚአብሔር ይስጥልኝ እግዚአብሔር ይስጥልኝ እኔ ምንም ነገር ተናግሬም አልጨረሰም የህመምሽ ሁኔታ የበፊቱንም ምን ምን ነበር አንደኛ HIV ሁለተኛ ጡት ካንሰር ደም ብዛት አለብኝ አሁን ደግሞ ወድቄ ጭራሽ ነው እጄም እግሬም ቤት ውያለሁ አመሜን ዳዛ ደግሞ ረሃብ ደግሞ ነበር በፊትማ ነበር አሁን እግዚአብሔር ይመስገን እበላለሁ ጠጣለሁ እድሜ ለእናንተ እድሜ ውጪ ላሉት አገር ውስጥም ያሉት አገር ውስጥ መጥተው ለጠየቁኝም አመሰግናለሁ ጠየቁሻል አሉ ባካል አዎ መጥተው ሰጡኛሉ አሉ አሉ ከሳሪስ ከተለያየ ቦታ ከዚህ ከቀበና ከቲቪም የመጡ አሉ ተልከን ነው ሰው ከውጭ አገር ልኮ ነው ብለው የመጣው አዎ ይዘው የመጣም አለ ባካል ይሰጡኝም አሉ እህታችን ላከች እህታችን ሰጡ ብላልሽ ብለው ይዘውልኝ የመጡ ሰዎች አሉ ምግብ ነው ብር ብርም ሩዝ ዘይት እና ደግሞ ከሳሪስ የመጡ ሩዝ ዘይት እና በባንክ አካውንትሽ ፍራንክ ሰው ረዳሽ አዎ አለ እግዚአብሔር ይመስገን አለ ገብቷል እግዚአብሔር ይመስገን እኔ ከየት ሀገር ነኝ እንጂ የትኛውን ሀገር ነው የትም የቀረ ሀገር የለም ጥቂት ሀገር ነው ወደ አፍሪካ አልገቡም እንጂ ሌሎች ሀገር ሰጥተውኛል አርተውኛል በዛ ደግሞ የሚያቆኝም ሰዎች አሉ አሜሪካን ውስጥ አዩሽ የሚያቆይ ሰዎች አዎ አሉ በቪዲዮ ነው ያዩሽ አዎ በቪዲዮ ከዛ ፊትማ ጤነኛውኛ አብረን ያደግንም ልጆች አሉ እነሱም ልከውልኛል እግዚአብሔር ይስጣቸው ሁሉም እግዚአብሔር ይስጣቸው ታመሽ ግን አያቁም ነበር ጤነኛውኛ ነው አብራችሁ ምን ስትሰሩ
ያው እዚው ስናድክ አንድ ላይ አሎ ማርያም ነው የሚገርም አላው አሜሪካ ያሉ ሰዎች አሎ ወርቶኛል ማንም ይቀራ የለም ሁሉም ወርቶኛል ኢትዮጵያስ ወጣቱ ይበቃ ሙስሊሞች ሁሉ አልቀሩ ከእስራኤል ከየትኛው ሀገር በቃ ሙስሊም ሁሉ ዘር ሃይማኖት አላሉ ሁሉም ሰጥቶኛል አዎ ሙስሊሞች አልቀሩ ታቃለሽ በገንዘብ ደረጃ የተረዳሽው ትነግሪሽ ያለሽ ታቃለሽ አቃለሁ ምን ያከለ በቀደም ለከምናው ይሄ 20 ሺህ ብር አወጣው እሺ ለከምና ለግሬ ለማየት ይሄ ያ አጥንቴን ለማንተ ለማለሰል ጭራሽ ነው ኦፕሬሽን ተደርገሽ ይሄ እንትንሽ አጥንትሽ እዚህ ስር ገብቷል ራስ ተነስቼ ደም ሰጥቼውን ብዬ እና ወደ 200000 ሼክ 200000 ወይም እንደዚህ ካለሽ እዚህ ጡት እንትንሽ ላይ ጡቴን አላውቅ እኔ አሁን የመሰለኝ የጡቴ ራ የተነሳው እዚህ ጋር ይመጣ መስል ያነሱ በቃ አላደርክም ብዬ ወደ 700 እና ጨርሼ ወደ ቤት ገባሁ አሁን ያለኝ 145000 አዎ ሰዎች አሁንም እግዚአብሔር ስጣቸው መርዳት የሚችሉ ከሆነ ቢረዱሽ ጥሩ ነው አይደለ እግዚአብሔር ይስጥልኝ እግዚአብሔር ይስጥልኝ እንደዛ አለ እነሱ እሱም የነሱ ገንዘብ ነው እግዚአብሔር ይስጣቸው ትንሽ ትልቅ ሳይሉ ያላቸው 2000 የሚሰጥ 3000 ያላቸው ቤታቸው ሞልቶላቸው አይደለም ያሉት በሰው ሀገር ነው ሀገራቸው አይደለም እንደዚህ ወድቃ ከመናያት ይያሉ ያላቸውን አካፍለዋል እግዚአብሔር ይስጣቸው ፈጣሪ ይስጣቸው በጣም ነው ማመሰግ እዚህ ሀገርም ያሉትም ውጭ ያሉትም በጣም እግዚአብሔር ይስጥልኝ ፈጣሪ ይስጥልኝ እግዚአብሔር ይስጥልኝ ነገው ምንም ምን ዘት ደናኑ እሺ ወዴ ምንሽ የበለጣ አሁን ዋናነት የሚበላ የሚጠጣ ነበር እሷን ተቀርፏል እግዚአብሔር ይመስገን አለ እንዴ ተቀርፏል እንጂ እሱም ተቀርፎ ያው ቤቴ አብሽብሩቀ ይላል እንዴ አምሮ ይላል ካንያል ታልጋ ምናምን ይሄ ቤቱ ታስቲ ነገር ቤትሽ ደም ቤትሽ እንዴት ነው ታደሰ በጣም ታደሷል እንዴ ያው ያያችሁ ታደለ ታደሷል ምንም የቀረብኝ ነገር የለም እግዚአብሔር ይስጥልኝ ቤቴ መሳደሳቸዋል ወለሉም እንትን ብላቸዋል ምን ቀረ የተገነጣጠለ ቆርቆሮ ቀይራቸዋል የጣራ ቆርቆሮ አልጋም አልጋይ በፊት ያል ነበር ይብረት አልጋ ነው አልጋ ተቀይሮልኛል ልብስ ማጠቢያ ትልቁ ተገዝቶልኛል ከዚህ በላጥ ምን አለ ልብስ ማጠብ አልችልም ብዬ ተናግራለሁ ሁሉ ነገር ተፈጽሞልኛል እግዚአብሔር ይስጥልኝ ለሰጠኝ እግዚአብሔር ይስጣቸው እግዚአብሔር ይስጣቸው አልጋው እንዴ ነው ከበፊትና ካሁን ሰማይና ምድር ይገናኛል እንዴ እግዚአብሔር ይስጥልኝ ሁሉ ነገር አልጋም የሰጠ የገዙልኝ እነንም የገዙልኝ እግዚአብሔር ይስጥልኝ በገንዘብም የረዱኝ እግዚአብሔር ይስጥልኝ ለኔ አሁን ሞትን አላሰው መኖርን ነው ማሰበው በፊት ግን ሞት ነበር ሞትን ነበር ማሰበው አይደል የምር እውነት ሞትን ነበር ምፈልገው ቢገኝ ወስደው ነበር ግን አሁን ደግሞ መኖርን ነው ማለመው እግዚአብሔር ይስጥልኝ ፈጣሪ ይስጥልኝ እኔ ቃላት ያጥረኛል መርቄም ተናግሬም አልችልም ፈጣሪ ይስጥልኝ ከናንተ ጭምር ከወደኩበት ከጨለማ ከራብ ከበሽታ ከጅግር አንስታችሁ እናንተ ናችሁ ለዛ ያበቃችሁ እግዚአብሔር ይስጥልኝ አሜን አሜን ይስጥልኝ እንደው አሁንም ደግሞ ሰው ለመርዳት የሚፈልግ ሰው ካለ ስልክ ቁጥርሽን እስቲ ንገሪኝ 09 20 67 17 50 የራስ ስልክ ነው የራስ ስልክ የባንክ አካውንትሽን ታውቂያለሽ በቃለሽ የባንክ አካውንትሽ ደግሞ የት ነው ያወጣሽው? ከየት ባንክ ቤት ነው? የኢትዮጵያ ንግድ ባንክ። እሺ ቁጥሩስ? 1000 እሺ 8 እሺ 4 እሺ 00 እሺ 4 እሺ 20 እሺ 0 8 በጣም ጥሩ። እግዚአብሔር ካንቺ ጋር ይሁን እንደሱ። አሁን ይበል እንደው የሚጎልሽ ነገር ምንድነው? እስቲ እንደው ቢሰው ቢያደርግልሽ የምትዩ ነገር አለ? መፈልገውማ እኔ ብቻኛ ስለሆንኩ ብቻዬን ነው የምኖረው። ተነስቼ ወጥ ብሰራ 3 ቀን 4 ቀን ቢቀመጥ ትንሽ ፍርጅ ኦኬ ትንሽ ፍርጅ
ለምን በቀን በቀን መስራት አልሽ? ወይ ሰው ለምኝ ወይ ሰው ለምኝ ነው ማሰራ እሱን ትንሽ እንጂ ሌላ ምንም ነገር እግዚአብሔር ይስጥልኝ። ፍሪጁም ያን ያክል ዋጋ እንትን አይደለም። እስከ 9000 ብር እስከ 10000 ብር የሚሸጥ ፍሪጅ አለ። ይሄ ብትተባበሯት በሌላ መልኩ ደግሞ በፊት ልብሶቿ የሚቀመጡት ማዳበሪያ ውስጥ ነው። ማሁን ደግሞ ከማዳበሪያ ወጥቶ ደግሞ ራሱን ይቻለ ማስቀመጫ ብትገዙላት። እንደዚህ ቁጭ ብላ ደግሞ ስለምትውል የሚነበብ አንቺም የሚነበብ አንብቢ እሺ፣ መጽሐፍቶች ምናምን። ግን ሌላ ደግሞ ቴሌቪዥን እንደው ብትችሉ እሷን ብታደርጉላት በረከትን ታገኛላችሁ። እግዚአብሔር ይስጥ። አዎ፣ እና ሌላው የተጠራቀመላትን ገንዘብ ለሕክምና ማድረግ ትችላለች። እንደሰማችሁት ከሆነ አሁን ብዙ ለሶስት ቀን ለሚሰራልኝ ሰው ስለሌለ ምግብ ለሶስት ቀን ለአራት ቀን የሚፈጅ ምግብ ነው በአንድ ጊዜ ሰው መጥቶ የሚሰራልኝ። ያ ደግሞ ዝም ብሎ ሲቀመጥ ይበላሻል። ስለዚህ አቀዝቅዞ የሚያስቀምጥልኝ ፍሪጅ ያስፈልገኛል። ልክ ነው። ስለዚህ አንድ ሁለት ሶስት ሰው የሆናችሁ ይህን ፍሪጅ ብትገዙላት። ሌላ ደግሞ ቁጭ ብለው ደግሞ እኔ አውቅ እንደ ቅንጦት እንዳታዩት፣ እንደ ቅንጦት አይደለም፣ ይሄ መሰረታዊ ነገር ነው። መቼ በተለይ ውጭ ሀገር ያላችሁ ሰዎች ፍሪጅ መሰረታዊ ነገር ነው፣ ግልጽ ነው። እንደኛ ሀገር ሲሆን ግን ቅንጦት ይመስላል፣ ግን ቅንጦት አይደለም። በተለይ እንደ እህታችን ወይም እንደ እናታችን አይነት ላለ ሰው አጠገቡ ሰው የሌለው ሰው ግድ ያስፈልጋል። ስለዚህ ፍሪጁን አንድ ሁለት ሰው ይሆናችሁ እዚህ ቁጭ ብለው ደግሞ እንዳይደብራቸው እንዳይላቸው ደግሞ ቁጭ ብለው ቴሌቪዥን ምናምን እያዩ የሚዝናኑበትን ነገር እውነቴን ነው የምላችሁ እሱን ብታደርጉ። ልብሳቸውን ማዳበሪያ ውስጥ ተወሽቆ ተወሽቆ ነው ያለው። ለዛች ማስቀመጫ የሆነች ነገር ደግሞ ብታደርጉላቸው እግዚአብሔር ይስጣችሁ። በጣም ነው የምናመሰግነው። ታማሚ ናቸው፣ ኤች አይ ፖዘቲቭ ናቸው። ሌላ ደግሞ የጡት ካንሰር፣ ጡታቸው አሁን በራሱ ጊዜ እየተቆረጠ እየተቆረጠ ይደማል ሁልጊዜ እና በዛ ላይ ደግሞ መድኃኒትን ለማምጣት ሲሄዱ የሆነ ገደሉ ነገር ውስጥ ወድቀው እግራቸው ተሰብረዋል። ስለዚህ በምትችሉት አቅም ይህንን ተገንዘባችሁ ያጠራቀማችሁት እናንተ የሰጣችሁትን ከ150,000 ብር በላይ ለሕክምና ያድርጉት እናት። ሌላው ደግሞ አሁን ሁሉም ተሟልቷል። ልብስ ማጠቢያ ማሽን ተገዝቷል፣ አልጋም ተገዝቷል። ቤታቸውንም አሳድሰንላቸዋል። በባንካቸውም እናንተ 150,000 ብር በላይ አስገብታችኋል። አሁን እንደኔ ደግሞ እኚህ እናት ምግብ ሰርተውላቸው ለሶስት ቀን ለአራት ቀን የሚሆን ምግብ ሰርተውላቸው የሚሄዱ ሰዎች ስላሉ ያንን ለሶስት ቀን ለአራት ቀን የተዘጋጀውን ምግብ አቀዝቅዞ የሚያስቀምጥ የሚያቆይ ፍሪጅ ያስፈልጋቸዋል። 10,000ና 9,000 ብር የሚገኝ ፍሪጅ አለ። ያችን ብታረጉላቸው እግዚአብሔር ይመስገን። ስሙ ማን ይባላል? እናታችን የእርሶ? ደጃሴ ዳረስ። ያ እሳቸውን ያገኘን ጊዜ ተገናኝተን ነበር አይደለ? አዎ። በወቅቱ እንዴት ነበሩስ? ወቅቱማ ምን አላት? ወይዘሮ አቻምየለሽ ስናገኛቸው የመጀመሪያ ጊዜ እንዴት ነበሩስ? ወርቃ ሊሞት ደርሳለች። እናንተም ስላገኘው ተመሰገነ ይሁኑት። እናንተ እግዚአብሔር ተመሰገነ ይሁን። ሞታ ነበረች። እንደው ያለቀስኩት የሞታ መስሎኝ ነበር። አዎ፣ በወቅቱ አልቅሰውን ሲያለቅሱ ነበር እርሱ። አዎ፣ ጎረቤቷ ነው። አዎ፣ ጎረቤት ነው እርሱ። አንድ ላይ ነበረ። አሁን ነው የተከፈለ እንጂ ቤታችሁ አንድ ላይ ነን እና ከዛ አሁን ከናንተን ካገኛችሁም ተመሰገነ ይሁን። ዳና ሆነ እንዲህ ቁጭ ብላ ለሰው አይኔ አይታ በሱ ላይ ጡታ ከንትር አለ ወርቃ እግራን ተሰብራ። ጎበዝ ነበረ፣ ሰርተም ማይሰለች ሰው ነበረ፣ ለሰው የበቃ ነበረ። አሁን ለራሷ አቀተች። ስላቀተኝ ደግሞ እግዚአብሔር ለእናንተን ሰጠ። የሰጠ አምላክ አሁኑ ትልቅ ሆኖት የወለደ ልጅን ወደፊት ካለ ትልቅ ይሁን። እኔ በኩሌ እቺ ነው በጣም
በጣም 10 ከኮይ ፈፈለገ ከሃያ ማውጣለሁ ነኝ ለሳ አይ ከተነበረ በወቅቱ በጣም ሲያለቅሱ ነበር የጣም የሥጋ ዘመድ ነበር የሚመስሉት ሲያለቅሱ የነበረ አብረ መኖር እኮ ከሥጋ በላይ ነው ከዘመድ በላይ ነው ከዘመድ ይያል መጣው ከነሱ ጋራ ነው የኖርኩት እና አሁን እግዚአብሔር ይስጣችሁ እንዲሆና ኡሳዳና ካሆና ካናንተ እድሜ ብያለሁ ይሄ ቃሌ ነው እግዚአብሔር ይስጥልኝ እኔ እናት እኔ አባት አው እሺ እናመሰግናለን እሺ እናታችን እግዚአብሔር አክብሮት እሺ ትልቅ ጎረቤት ነው ተወነት እሺ እሷ መታመም ህመም ነው ብለው በወቅቱ በጣም ሲያለቅሱ የሚረዱን ከሆነ ሰው እንዲረዷቸው ሲያስተባብሩ ነበረ። አሁን ይኸው እግዚአብሔር ቤታቸውን ታድሶ አልጋቸውን ተቀይሮ ስማጠቢያም መጥቶ የተወሰነ ለምግባቸው የሚሆን ገንዘብ እንትን ብሎ እግዚአብሔር ይመስገን። ይህ ሁሉ ያው እናንተም እነሱ ስላገዛችሁ ተከታትላችሁም አብራችሁ ባትሆኑ ኑሮ እናታችን እዚህ ድረስ አይቆዩም ነበር አይደለ? እግዚአብሔር ይስጣችሁ። አዎ እቺ አንደኛ ካን እኔ ታመምኩን በሽተኛ ናት። እቺ እግዚአብሔር ይስጥልኝ። እቺ የሮጠቻው እግዚአብሔር ልጆች ይደግል። አዎ እቺ ምሩት አንድ እህት አለች እዚህ አካባቢ ላይ በጣም ምትረዳኝ ነው ይመስለኛል። አዎ ለአቻምየለሽ ተቆመች እናትና እግዚአብሔር ይስጣት ሰንበራውን። እቺ ናት። አዎ ወይንሸት ለመጀመሪያ ጊዜ ተቆምሽኝ አንቺ? አዎ እኔ ነኝ ተቆምኩ። አዎ እኔ እግዚአብሔር ይስጥልኝ ሳገኘው ጨውይበት አንተ ምትረዳው ደሃ ነው ግን እቺ ሴትዮ አላየም ስለው ዝቅ ብሎ መጥቶ እሺ ያልሽኝ እህቴ ብሎ ይታዘዘኝ እንደ ድህነቴ ሳይነቀኝ አይዞሽ ብሎ አይዟት ብሎ እሷም ከመከክምኗ እስከ ቤቷ መታዩት ቤት ነው ቤቱ ቤት አይመስልም ነበር ይሄ ኮርኒሱ እንዳሉ ሆነ ነበር ማንንም ሰው የሚያቀው ነው ይሄ ውሸትም እውነትም አይደለም ይሄ ማንንም ሰው የሚያቀው ነው ቤቱ እንዳሉ ነው የነበረ ቤት ነበር አልጋ ያሉን አልጋ ነበር እግዚአብሔር ይመስገን አልጋ ቀይሩ ቤቷን ቀይሩ ሴትዮ አሁን እሞታለሁ ወይንሸት ሞቴን ቤተክርስቲያን ደሽ ተሳይልኝ የምትለዋ ዛሬ ደግሞ ወይንሸት ካልጋ እንድነሳ ተሳይልኝ አርሴማ ጋር ደሽ ተሳይልኝ አርሴማ ተሰማሻለሽ ገብል ተሰማሻል ወይንሸት ባክሽ ካልጋ እንድነሳ ተሳይልኝ የምትለውነች ፊቷንም ይዋት ለውጧንም ይዋት ካልጋ ራሷ ቀና እኛ ነበር ባንሶላው ዲናው ዲምናደርጋት አሁን ቀና ብላ ራሷ ቡናን ተጠጣለች በእጇ ይዛ ራሷ ምግቧን ተበላለች እግዚአብሔር ይስጥልኝ ጎረቤቶቿን ሁሉ ለተባበሩት አብሶሳቸው ለተባበሯት እግዚአብሔር ይስጥልኝ ደቻሴ ማን መረዳ ሳይኖራቸው ጎበዝ ናቸው እሳቸው እግዚአብሔር ይስጥልን ለሳቸው ዘክያ መዘከናለሁ እናንተ ጭምር ነው እናንተ ጭምር እናንተ ናችሁ ለዚህ ያበቃችሁ ሰውም እንዲያይ ሰውም እንዲራዳኝ ያደረጋችሁት እናንተ ናችሁ ለእናንተ እግዚአብሔር ይስጥልኝ ሰፊ እንጀራውንም ከፍ ያለ እንጀራ ብሉ እግዚአብሔር ያሰባችሁት ቦታ ይስጣችሁ አሜን እግዚአብሔር ጤናና እድሜ ይስጣችሁ አሜን አዎ እኔ ለረዱኝ ቸሩ መድኃኒዓለም ደግሞ ሁሉንም ይርዳቸው አሜን እኔ ላዩኝ በጣም እናመሰግናለሁ እኔ እኛን እኔ ላዩኝ ከወደኩበት ከጨለማ ኑሮ ላወጡኝ ሞትን ስመኝ ነበር አሁን ደግሞ መኖርን እየተመኘ ነው እግዚአብሔር ይስጣችሁ ውጭ ያሉት ወገኖቼ ወገኖቼ ናቸው ይረዱኝ እዚህም ያሉትም አዲስ አበባ ውስጥም ያሉት እኔ ሁላቸውም አቃቸዋለሁ ኬት ኬት መጥቶ እንደረዱኝ እግዚአብሔር እነሱንም ጭምር ይስጥልኝ እድሜና ጤና ዘራቸው ይባረክ አገራችን ሰላም ይሁን ሁላችሁም ሰርተን እንግባ ኮሮናን ከአገራችን ያጥፋ አሜን ዋናውስ እንደልብ እንድትሆን አሜን ሰላም አሜን